በትዳር ላይ መማገጥ ያመጣው ጣጣ የፌደራል ጠቅላይ አቃቤ ሕግ ያወጣው መረጃ በርካቶችን እያነጋገረ ይገኛል። ጌታቸው በላይ ነኝ፣ ከኛ ጋር ቆዩ። ተከሳሾቹ በግምት ከሌሊቱ 7 ሰዓት ሲሆን ተከሳሽ ጸጋ በፍትሐብሔር በቤተሰብ ሕግ መሰረት በጸና ጋብቻ ከግል ተበዳይ አቶ ጥቅሙ ዱባለ ጋር ተጣምራያለች። መጋቢት 12 ቀን 2013 ዓ.ም ምረት በአራዳ ክፍለ ከተማ ወረዳ 10 ልዩ ቦታው ንጉሴ ክትፎ ቤት ተብሎ በሚጠራው አካባቢ ካለው የግል ተበዳይ መኖሪያ ቤት ውስጥ ከሁለተኛ ተከሳሽ ጋር የግብረ ስጋ ግንኙነት በመፈጸሟና ሁለተኛ ተከሳሽም ባለትዳር መሆኗን እያወቀ ከአንደኛ ተከሳሽ ጋር የግብረ ስጋ ግንኙነት የፈጸመ በመሆኑ በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት አመንዝራነት ወንጀል አቃቤ ሕግ ክስ መሰረተባቸው። ተከሳሽ ጸጋ ገብረ መድን ድጋፉና ረዳት ሳጅን ብሩክ ሀብታሙ ታደሰ በ1996 ዓ.ም ምረት የወጣውን የወንጀል ህግ አንቀጽ 32 ህዝባር 1 ሃና 652 ህዝባር 1ን በመተላለፍ በፈጸሙት የአመንዝራነት ወንጀል ተከሰው በፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አራተኛ ወንጀል ችሎት ቀርበዋል። ተከሳሾቹ በተከሰሱበት የህግ ድንጋጌ ጥፋተኛ ተብለው ፍርድ ቤት ጥቅምት 18 2014 ዓ.ም በዋለው ችሎት ተከሳሿ የወንጀል ሪከርድ ስላልቀረበባትና የቤተሰብ አስተዳዳሪ በመሆኗ ሁለት ማቅለያ በመያዝ በ8 ወር ቀላል እስራት እንድትቀጣ ተደረገ። ሁለተኛ ተከሳሽ ደግሞ ተማሪ በመሆኑ የወንጀል ሪከርድ ስላልነበረበትና የህዳሴ ግድብ ቦንድ በመግዛቱ እንደ 3 ማቅለያ ተይዞለት በ6 ወር ቀላል እስራት እንዲቀጣ ተወስኗል ይላል የፌደራል ጠቅላይ አቃቤ ሕግ መረጃ። ሁለተኛ ተከሳሽ ቦንድ በመግዛቱ እንደ ማቅለያ ታይቶለት የምትለው ሐሳብ ግን ቦንድ በመግዛት ወንጀል ፈጽሞ ይቀልላቸዋል እንደ ማለት አይቆጠርም ወይ? እንደ ጉርሻ ሆኖ ሊታይስ አይችልም ወይ? በማለት በርካታ ሰዎች ሐሳባቸውን አንስተዋል። የዚህን ጉዳይ መልስ ለሚመለከተው ተተን ከትዳር ላይ መማገጥ ጋር በተገናኘ ከዚህ በፊት የተከሰተ ታሪክ ትውስ ቢለን ልናካፍላችሁ ወደድን። ስመጥሩ ጃፓናዊ ሙዚቀኛ በትዳር ላይ ወስልቷል መባሉን ማመኑን ተከትሎ የወከለው ኤጀንሲ ከስራው አግዶታል የሚል ዜና በቢቢሲ በኩል ሰምተን ነበር። እርሶስ ሰምተዋል? የሰማ አይመስለኝም። እንዲህ ነው ጉዳዩ። ጆኒ ኤንድ አሶሺየትስ የተባለው ድርጅት እንዳስተዋወቀው ሙዚቀኛው ማሺኮ ኮንዶ ሐሳብ የለሽ ባህሪ ጠበቅ ያለ ቅጣት ያስፈልገዋል በማለት ገልጿል። የ56 ዓመቱ ሙዚቀኛም ከስራ ጋር በተገናኘ የሚያደርጋቸው ተግባራት በሙሉ እንዲቋረጡ ሆነዋል ይለናል። በጃፓን በትዳራቸው ወስልተዋል የሚባሉ ታዋቂ ሰዎች መረር ያለ ውግዘትና ጠበቅ ያለ ቅጣት ማስተናገዳቸው የተለመደ ነው። ከዚህም ጋር በተያያዘ አንዳንዶች በሙያቸው የሚያስከትለውን ተጽዕኖ ይተቻሉ። የሙዚቀኛው ከትዳሮች ግንኙነት ይፋ የሆነው በአንድ አሉባልታዎችን በሚዘግብ መጽሔት ላይ ነው። በጃፓን ውስጥ ከፍተኛ ስፍራ የሚሰጠውና በርካታ የጥበብ ሰዎችንም በመወከል የሚታወቀው ጆኒ ኤንድ አሶሺየትስ እንዳለው በትዳር ላይ ያለው ሙዚቀኛው ባህሪ ያልተገባና ኃላፊነት የጎደለው በሚል ተችቶታል። ግራ ቀኙን ካየን በኋላ በሙዚቀኛው ላይ የማያዳግም ቅጣት መጣል እንዳለብን አምነናል ብሎ ነበር ድርጅቱ ያወጣው መግለጫ።
በጃፓን ውስጥ በተለይም በ1980ዎቹ በጄፖፕ ሙዚቃ ስልት ስሙን መትከል የቻለው ሙዚቀኛው በድርጊቱ ይቅርታን የጠየቀ ሲሆን ከሙያውም ገሸሽ ብሎ ባህሪውን እንደሚገመግምና የተሻለ ሰው ሆኖ እንደሚመጣም ኤጀንሲው ሙዚቃውን ዋቢ አድርጎ በመግለጫው አካቷል። በቅጽል ስሙ ማቺ ተብሎ የሚታወቀው ማሾኪ በማህበራዊ ሚዲያዎች ላይ በከፍተኛ ሁኔታ ውግዘት ደርሶበታል። በርካቶች ባህሪውን ጸያፍ ሲሉ የነቀፉ ሲሆን ሌሎች ደግሞ ለባለቤቱ ያላቸውን ሐዘኔታ ገልጸዋል። ሆኖም ዜናው ብዙዎችን አላስደነገጠም። ከዚህ ክስተት ቀደም ሲል እንዲህ አይነት ተመሳሳይ ሪፖርቶች ወጡ ነበር ተብሏል። አንዳንዶች የሙዚቀኛው የግል ህይወት ውስጥ በዚህ መንገድ ጣልቃ በመገባቱ ጥያቄ አንስተዋል። በቶኪዮ የሚገኘው የሶፊያ ዩኒቨርሲቲ የማህበረሰብ ጥናት ፕሮፌሰር ጀምስ ፋሪስ በበኩላቸው እንዲህ አይነት ኤጀንሲዎች የታዋቂ ሰዎችን የወሲብ ህይወት በመቆጣጠር የቀደመ ታሪክ አላቸው በማለት ገልጸዋል። ይህ ሁኔታ በመስራቅ ኤሲያም ሆነ በጃፓን የተለመደ ሲሆን ወሲብን ከትዳር ውጪ መፈጸም የህዝቡን የሞራል ሴት የሚሸረሽር ነው ተብሎ ይታመናል። ፕሮፌሰሩ እንደሚሉትም ጥፋት ተብሎ የሚታመነው ከትዳር ውጪ መሄዱ ይፋ መሆኑ ነው እንጂ ተግባሩ በራሱ አይደለም። ይህ አስተሳሰብ ኋላ የቀረ ነው። ምክንያቱም የበርካታ ወጣቶች ወሲባዊ ጉዳዮች የግል ናቸው ብለው ያምናሉ። የሰራተኞችን የግል ወሲባዊ ባህሪ መቆጣጠር በጃፓን ስር የሰደደ ቢሆንም በአሁን ወቅት ግን ድርጅቶች ይህንን ሲያከናውኑ ከተገኙ እንደ ወሲባዊ ትንኮሳ እንደሚወሰድም ፕሮፌሰሩ ይናገራሉ። ሆኖም በርካታ ታዋቂ ግለሰቦች በደረሰባቸው ጫና ከስራቸው ለቀዋል ይላል የቢቢሲ መረጃ። ከታቸው በላይ ወደ እናንተ አቀርብኩት። ከዩሃ ሚዲያ ጋር ስለቆያችሁ እናመሰግናለን።